ጥላቻ ዝም ብለን በነጻ ከመሞት አንድ ትግሬ ገለን ብንሞት ዋጋለው በሚዲያ ሲተዋወቅ ታጋይ ጎቤ መልኬ መስዋዕቱ ታወቀ የነጻነት አርበኛው ታጋይ ጎቤ መልኬ የዘር ማጥፋት አዋጅ በሚዲያ ሲተዋወጅ ኢትዮጵያም ወገናችን ሆይም ይህ የጥፋት እቅድ የታቀደው ከአምስት ሚሊዮን ህዝብ ለዘጠና አምስት ሚሊዮን ህዝብ ነው። የተበላሸን ማሳን ከባህር ማስወገጃ መንገዱ አንዱ ነው። የባህር ውሃም ማስወገድ ተጋሩን የማጥላላት ዘመቻ በጠቅላይ ሚኒስትሩ ሲመራ ከእሱ ጋር የሚነጋገሩት በኦሮምኛ ቋንቋ እርስ በርሳቸው ግን በትግርኛ ቋንቋ ይነጋገሩ እንደነበረም ከትግሬ ጋር ግንኙነት ካለ ማቆም አለብህ ማቋረጥ አለብህ ትግሬ ንስሐ አባት ካለ አቁም ትግሬ ንስሐ አባት ካለ አቁም የትግሬ ቄስ ገዳይ ነው ቄስ አይደለም ገዳይ ነው ሀገር በአደባባይ ስትጋድ ግብጾችና የኤርትራ መንግስት አይ እኛ ኢሳትን መደገፍ እንፈልጋለን 20 ሚሊዮን ዶላር በአመት መድበንላችኋል ብለን ቅር አይለን አባይን አገነባም አባይን እንገባ ሆአትንና ኤፎርትን እናሳድግ እያሉ ነው እንፈቅዳለን ወይ